ወንጀይን ንበዳ ትፍሬ ወይ በዳዲስ ወይ በዳዲስ ያ ወጂ ደበቃ ምዞማ ዲማት ዲማት አባቴ አመለ ወጂ ወድማን ንብራ ወኔ ጊብራ ንገረ ምዞማ የኛ ጉዲሱ ቀምና እ ሰርቪስ ላይ ተተረብ እ ማና አና ማና ነመለ እንደሎ ላፈት ለገሰታ ለማፈቱ ያሳዝናኛ በጣም ወላይ እንዴ ነው መና እሽኪ እንዴ ነው መና እሽኪ እንዴ ነው ክሬት እንዴ ነው ማሊንካ ሶካ እንዴ ነው ሶካራሞ ሶሳናጋ ንቀምታል አሙ ሶግዳ ነቃ ወይብራድ ወላይ ሶግዳ አብያ ማማተ ሶግድጂ ለጋባጂኙ ዳቦፊ ሙዚያ ዳቦ ሙዚያ መንግስቲ አላመ ዲናማሪ በየካማና ማይዛ ይጭቀራን ዙን ነው ጃዙ ተንዲቦ ንኩን ሉለይኒ ጀነራ መንግስቲ አቦኑ አራዙን ዝርታው ዳልቴ ንጉን አባገኛ አረገኛ አመነ ወላይ አመነ ወላይ ተቀበልተ ተገሩ ተቀበልተ ተገሲን ተቀበልተ አውይቱ ገኝ ኑ ወሬ ኦይ አይ ገሲን ተቀበልለ ያቴ አመነ ወላይ ተቀበልለ አመ ተቀበልተ እርጋዝ ማጋበኒ ደብረት ድባ ተቀበልን ወላይ አጥዋን አምባሳ እኔ ንገዚ አለ በዳዝት በዳዝት ትግሪ ባይ በዳማኒ ትሪ በዳዝት በዳን ብቻ ጥይቲን እንትኒ ኮ ከሰይ ነኝ እኔ ባይ ቦ ይዲ ማሪ ትይ ባይ ትይ ትራብ አክዛን ጀነ ገደ ማይ ፋስ ከየስ ተማር እንቻ ኮ ከሰላ መጅረ ጀነ